በእንሰሳት ሀብቷ በብዙ የሚነገርላት የኦሮሚያ ክልል ያላትን ሀብት ልክ አርሶና አርብቶ አደሩ ተጠቃሚነት እዚህ ግባ የሚባል አይደለም። የችግርን ለመቅረፍ ከአርሶ አደርና አርብቶ አደር አልፎ የግብርና ውጤቶች በሁሉም ዜጎች ገበታ ላይ እንዲኖር የተጀመረው ሀገራዊ የሌማት ትሩፋት መርሃ ግብር በኦሮሚያ ክልል ዛሬ ተዋውቋል። የግብርና ውጤቶች በስፋት በቀረቡበት ሆለታ የግብርና ምርምር ማዕከል ውስጥ በተካሄደው የማስተዋወቅ መርሃ ግብር የተገኙት የክልሉ ርዕሰ መስተዳድር ሽመልስ አብዲሳ የተመጣጠነ ምግብ ከማግኘት የተሻገረ ጥቅም እንዳለው ተናግረዋል። ክቡር ጠቅላይ ሚኒስትር አሳብ አመንጭነት የሌማት ትሩፋት ፕሮግራም ተቀርጾ ዛሬ የኦሮሚያን በሆለታ ከተማ የጀመርን ነው የምንገኘው። ይህ ፕሮግራም የምግብ ዋስትና ማረጋገጥ ብቻ ሳይሆን የተመጣጠነ ምግብ እንድናገኝ ትውልድ እንዲገነባ አገር እንዲገነባ እድል የሚሰጥ ነው። ይህም ፕሮግራም በማር ልማት፣ በወተት ልማት፣ በዶሮ በእንቁላል ልማት፣ በስጋ ልማት፣ በዶሮ ላይ፣ በአሳ ላይ፣ በእንስሳት ላይ ግመልን ጨምሮ ከፍተኛ ርብርብ አድርገን ከፍተኛ ውጤት የምናመጣበት ነው። በግብርና ምርምር ማዕከሉ ከርዕሰ መስተዳድሩ ጋር በመሆን የእንስሳት ውጤቶችን የተመለከቱት የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተጀመረው የሌማት ትሩፋት ውጤታማ እንዲሆን የሁሉም ርብርብ ያስፈልጋል ብለዋል። ኦሮሚያ እንኳን ለሀገራችን ለአፍሪካም ለዓለምም ጭምር የሌማት ትሩፋት መስጠት የምትችል ድንቅ እና ለምለም ክልል ናት። ይሄ ደግሞ ሊሆን የሚችለው ወደ ሌማት የሚደርሰው ነገር ገና ከአርሶ አደራችን ማሳ የምንወደው የምናከብረው አርሶ አደራችን በሚሰራው ስራ ይሄ ስራው ውጤታማ ሆኖ በቴክኖሎጂ ታግዞ እንደዚሁም ደግሞ ሙያተኞቻችን ደግፈውት ምርት የሚባል ምርት ሲያመርት እንደሆነ ይታወቃል። የሌማት ትሩፋቱ ስኬታማ እንዲሆን እንሰራለን ያሉት ርዕሰ መስተዳድሩ እስካሁን በግብርናው በተለይም በስንዴ ልማት የታየው ውጤት ለዚሁ ማሳያ ይሆናል ሲሉ ተናግረዋል። የክልላችን መንግስት ያለውን አመራር፣ ያለችንን ውስን በጀት፣ ያለንን ባለሙያዎች ሁሉ አቀናጅተን ከፍተኛ ትኩረት ሰጥተን እየሰራን ያለ ነው የግብርና ሴክተር ላይ ነው። ባለፉት ዓመታት 17 ኢኒሼቲቮችን ያለንን አግሮ ኢኮሎጂ ማዕከል በማድረግ ያሉንን የሪሰርች ውጤቶች በመጠቀም ባለሙያዎቻችንን አጋዥ አድርገን ግብዓት አድርገን በመጠቀም በከፍተኛ ደረጃ ርብርብ ተደርጎ ውጤቶች መገኘት ጀምሯል። የተገኙት ውጤቶች ካለን አቅም ካለን እድል አንጻር እዚህ ግባ የሚባል አይደለም። የእንስሳት ተዋጽኦዎች ሁሉም ዜጋ በእኩል ከገበታው ላይ የማይጠፋ እንዲሆን የተሻሻሉ ዝርያዎችን ለመጠቀም ቴክኖሎጂዎችንና የመኖ ውጤቶች ላይ ትኩረት አድርገን እንሰራለንም ብለዋል ርዕሰ መስተዳድሩም። ይህን ስራ ለማሳካት ቴክኖሎጂዎችን መጠቀም፣ ዘሮችን ማሻሻል፣ ለእንስሳቶቹ የሚያስፈልጉ ፎደር መኖ ማቅረብ፣ ጤናቸው ላይ መስራት፣ ከገበያ ጋር ተያይዞ ምንም አይነት ችግር እንዳይገጥመን ማድረግ፣ ይህን ደግሞ በእውቀት በሪሰርች ደግፈን ከሰራ ነው የሚፈለገውን ውጤት ማምጣት ይቻላል። ለሚገኙት የምርምር ውጤቶች ዩኒቨርሲቲዎች ምቹ ስፍራ ናቸው ያሉት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሁን የተጀመረው ፕሮግራምም ስኬታማ እንዲሆን የበኩላቸውን ጥረት እንደሚያደርጉም ቃል ገብተዋል። እኔ ደግሞ በዚህ ክልል ይሄንን ነገር ሻምፒዮን እንዳደርግ በመመደቤ እርጅና አልመጣምና ተሯሩጬ ለመስራት እድል በማግኘቴ በጣም ከፍተኛ ደስታ ተሰምቶኛል። አደራ ለማለት የምፈልገው ግን ሁሉም ሰው ሲተባበር ነው ይሄ ስራ ሊሰራ የሚችለው። ሙያተኞቻችን ብዙ ምርምሮቻቸው በሸልፍ ላይ ተቀምጦ ይገኛል። መንግስት፣ መንግስታዊ ያልሆኑ ድርጅቶች እነዚህን ምርምሮቻቸውን ወደ ተግባር ለማዋል ተግተን መስራት ይገባናል።